ኢትዮጵያ መሰረቷ የሆኑ ዘመናትን የተሻገሩ ባህላዊ የእርቅ መንገድ የችግሮች መፍቻ አሏት። እንደየአካባቢው ባህልና ወግም ሲተገበሩ የቆዩ ሲሆን ቁጥራቸውም ከ130 በላይ ነው። በዚህም ሀገሪቱ የገጠማትን አያሌ ችግሮች መፍታት እየተቻለ ዛሬ ላይ ተደርሷል። አደፈርሳለሁ ሰላም ካለ አንድ አፈር ይቀጣል፣ ሽማግሌዎች ይቀጡታል፣ ሞራሊ ይቀጣል፣ ተሰሚነት እንዳይኖረው እንዳያግዙት ይደረጋል፣ ከብት ይታረድበታል። አይችልም ሰላም ሊበጠብጥ። ኮንሶ የራሱ የሆነ ባህላዊ አደረጃጀት አለው። የተከሰተው ክስተት መነሻው ምን እንደሆነ፣ የደረሰው ጉዳት ምን እንደሆነ፣ ተጎጂው አካል ምን ያህል እንደተጎዳ፣ ይህንን በውስጡ በማጥናት የተጎዳው አካል ምን ቢደረግለት ይፈልጋል፣ ምንን ይሻል፣ እንዴት ቢፈታለት ይፈልጋል፣ የህይወት ህልፈትም ቢያጋጥም የራሱ የድርድር መንገድ አለው። አሁን ካለው ሀገራዊ ለውጥ ጋር ተያይዞ ደግሞ ሀገራዊ እርቀ ሰላም እንዲኖር ያለፉ በደሎች የማይደገሙበትና የሚታረሙበት መንገድ እየተፈለገ ያለበት ወቅት ላይ እንገኛለን። ከዚህ ረገድ የኢትዮጵያ የፍትህ ስርዓቶችን በትኩረት ማየት እንደሚገባ፣ የውጭ ተሞክሮ ከማየቱ በፊትም ቅድሚያ ሊሰጣቸው እንደሚገባ የሀገር በቀል እውቀት ተመራማሪው አብዱልፈታህ አብደላ ይናገራሉ። ነቢዩ መሐመድ እኮ ኢትዮጵያውያን ሂዱ ሲሉ ፍትሐዊ የሆነ ንጉስ አገር አለ ነው። አየህ፣ ይሄ መቼ ነው? 1400 ዓመት በፊት ዓለም ይህንን ደግሞ ዓለም እስኪያውቀው ድረስ ያሳወቅን መሆናችን ታያለህ። አንዳንዴ እኮ ብዙ ሴቶች በራስህ ይኖሩሃል፣ ዓለም የማያውቀው ደረጃ ላታደርስ ትችላለህ። የእኛ እኮ የሥነ ምግባር ሁኔታ በየትኛውም ሁኔታ የተመሰከረለት ነው። ከእኛ ማንነት ከእኛነታችን ስንወጣ እነዛ ያየው እሴቶች እየወደቁ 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 መጣና አሁን ወዳለንበት ጫፍ ላይ ነው ያደረሱ። ተመራማሪው እነዚህ ሀገራዊ መሰረት የሆኑ እሴቶች የዘመናዊ ትምህርት ስርዓቱ፣ የውጭ የፖለቲካ ርዕዮተ ዓለም እንዲሁም የህግ ስርዓቱ ከጨዋታ እንዲወጡ እንዳደረጋቸው ነው የሚናገሩት። እናም መንግስት ከዚህ ቀደም በሀገር በቀል የባህል እሴቶች በምን መልኩ ችግሮች ሲፈቱ እንደነበር ማስተዋል ይገባዋል ነው የሚሉት። እንኳን ችግሩን ልንፈታ የምንፈታበትን መንገድ ራሱ ሀገሪቱ አላወቀችም። ይሄ ምሁሩ አብዛኛው ምሁር አያውቀውም። አሁንም ፖለቲካው የሚሄድበት መንገድ ምልህ አሁን በግለሰብ ደረጃ ለምሳሌ ጠቅላይ ሚኒስትሩ የጻፉት መደመር ጥሩ ነው። አሁን ይህን ስታይ በግለሰብ ደረጃ እውቀቱ አለ፣ በመንግስት ተቋማት ግን የለም፣ አይታወቅም። ነው መንገዱ ነው አሁን እኛ እያወራሁ መንገዱን ሳናቅ እንደው ችግሩ ይፈታል አይደለም። ለምሳሌ ከዚህ የምሄደው ባህር ዳር ከሆነ የባህር ዳርን መንገድ ይዤ ካልሄድኩ እየሄድኩ ያለሁት ወደዚህ ወደ ምስራቁ ከሆነ መቼ ነው ባህር ዳር የምደርሰው? መቼም ሜቢ ችግር በተፈጠረ ወቅት ብቻ የሀገር ሽማግሌዎችና የሃይማኖት አባቶች አንዴኑ ከማለት ይልቅ መሰረት እንዲኖረው ማድረግ እንደሚገባም መክረዋል። በክልላቸው በክልል ደረጃ አዋቅረህ በሀገር ደረጃ ደግሞ በሀገር አዋቅረህ የመንግስትን ሰላም የሀገርን ሰላም የህዝብን ሰላም ከመንግስት ጎን እንዲሰሩ ማድረግ በጣም ቀላል ነው፣ ግን በጣም አስፈላጊ። ችግር ሲፈለግ ናስቲ በቃ እርዳኝ እባክህ እያልክ ብቻ ተጠቅመህ ከዛ በኋላ ደግሞ ሰላም ስትሆን በየ ወደ ቤታችሁ ሂዱ እናመሰግናለን ማለት አያስፈልግም።